በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክሌቱ ለጳጉሜ በዛቲ ዕለት አረፈ ቅድስቲቱ ሐዋርያ ዘጸአፈ ዕለቱ መልእክቱ ለጳውሎስ ጳውሎስ ሐዋርያ ለዝንቱ ቅዱስ ልደቱ ማገረ ቀልጤስ ወውእቱ ወልዳ ለእህተ መኮንን ሀገር እምዘመደ ዮናውያን ውእቱ አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም ጳጉሜ ሁለት በዚች ቀን ሐዋርያ ጳውሎስ መልእክት የጻፈለት የከበረ ሐዋርያ ቲቶ አረፈ። የዚህ ቅዱስ ትውልዱ ቀርጤስ ከሚባል አገር ነው። እርሱም ለዮናውያን ወገን ለሆነ ለአገረ ገዢ እህት ልጇ ነው። ከታናሽነቱም የዮናውያን ትምህርትና ፍልስፍና ተምሮ እጅግ አዋቂ ሆነ። ጠባዩም ቅን፣ ስራውም ያማረ፣ ለድሆችና ለችግረኞች መራራትን የሚወድ ነው። ከሌሎችም በአንዲቱ ቲቶ ሆይ ስለ ነፍስ ድህነት ተጋደል፣ ይህ ዓለም አይጠቅምም እና የሚለውን በሕልሙ አየ። ከእንቅልፉም በነቃ ጊዜ ደነገጠ፣ ምን እንደሚሰራም አላወቀም። ከዚህ በኋላ የክብር ባለቤት የመድኃኒታችን የኢየሱስ ክርስቶስ ትምህርት በተሰማ ጊዜ ብዙዎች ሰዎች ታምራቱን እርስ በርሳቸው ተነጋገሩ። የአክራትስ መኮንንም ሰምቶ አደነቀ። እውነት እንደሆነ ወይም እንዳልሆነ ወይም የስራይ እንደሆነ ላውቅ ሽቶ የሚልከው ብልህ ሰው ፈለገ። የየቱንም ልጅ ቲቶን መረጠው፣ ከእርሱም የሚሻል የለምና ሲልከውም ታላቅና ጥልቅ የሆነ ምርመራ እንዲመራመር አዘዘው። ቲቶም ከይሁዳ ምድር በደረሰ ጊዜ የመድኃኒታችንን ድንቆች ሁሉ ታምራቶቹን አየ። ሕይወትነት ያላቸው ትምህርቶቹንም ሰማ። ከዮናውያንም በትምህርታቸውና በስራቸው መካከል ታላቅ የሆነ መራራቅ አግኝቶ ዮናውያን ሃይማኖታቸው የቀና እንዳልሆነች ለይቶ አወቀ። ከዚህ በኋላ በክብር ባለቤት በጌታችን ኢየሱስ ክርስቶስ አመነ። ደቀ መዝሙሩም ሆኖ ተከተለው። ወደ እናቱ ወንድም ወደ አገረ ገዡ መልእክት ላከ። የክብር ባለቤት ጌታ ኢየሱስ ክርስቶስ የሚያስተምረውና የሚሰራው እውነት እንደሆነ ነገረው። ጌታችንም ከሰባ ሁለቱ ደቀ መዛሙርቱ ውስጥ የተቆጠረ አደረገው። ከእርገቱም በኋላ ከሐዋርያ ጋር የመንፈስ ቅዱስን ጸጋ ተቀብሎ ከእርሳቸው ጋር በሀገሮች ሁሉ ዞሮ አስተማረ። ጌታችንም ጳውሎስን ጠርቶ ሐዋርያው ባደረገው ጊዜ ያን ጊዜ ሐዋርያ ቅዱስ ጳውሎስን ተከትለው በብዙ ሀገሮች ወንጌልን ሰብክ። የከበረ ጳውሎስን በሮሜ ከተማ ምስክር ሆኖ ከሞተ በኋላ ቅዱስ ቲቶ ወደ ሀገረ አቅራጥስ ተመለሰ። ቤተ ክርስቲያንም ሰርቶ ቀሳውስትና ዲያቆናትን ሾመላቸው። ዙሪያውም ላሉ ሀገሮች እንዲሁ አደረገ። ከዚህ በኋላ ሐዋርያ አገልግሎቱን ፈጽሞ ወደ ወደደው እግዚአብሔር ሄደ። እግዚአብሔር ምስጋና ይሁን፣ እኛንም በቅዱስ ቲቶ ጸሎት ይማረን፣ በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ሰላም ለከ ቲቶ ወተሳልም ለአከ ጳውሎስ ዘኮንከ ዘእንበለ ድካም ከመገሰጽከ በቃል ወይበለከ በህል ተጋደልበን ወይበለከ በህልም ተጋደልበን ተነፍስከ በገድል ሃይማኖት ፍጹም ይበቋከ ዝንቱ ኃላፊ ዓለም ዛቅረብኩ ማህቤተ አዘክሬ አላፈ ምለት ተጸምርኩ ዘልፈ ልላንብብ ተወከፍ እንዴት መጽሐፈ ደረሰይ ከእግዚኦ ጸሪቀ መበለት ውቁፍ ምለአቡ ውላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕት ወጻድቃን ደናግል አሌ መነኮሳት ኤላን ባርኩ ባርኩ ዛቲ መካን እስመ አረጋይ ሌክ ወን ህፃን ወደ ተጻፉ ክርስቶስ ወደ ተጻፉ ዘደርሰን ለዛኑ ወደ ተርጎም ወደ ሳነ አዲስ ወደ ሰማ ቃሉ በዝነ መንፈስ በጸሎቱ ማርያም አራቂታ ሁሉ መባስ ወር ማረን ኢየሱስ ክርስቶስ ለዓለም ዓለም አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ትኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳይነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነየ ጋይነ ከመ ንሕነኒ ውስተ በእሱት አለ ወበኃላነ ኩሎ ክስ መዚያኪት መንግሥተ ኅድግ ስብሐት ለዓለመ ዓለም። በሰላም ቅዱስ ገብርኤል መልአክ ወእግዝእትነ ማርያም ሰላም ነኪ ድንግል በሊናኪ ወድንግል በስጋኪ እግዚአብሔር የጸባኦ ሰላም ነኪ ብሩክ ታንቺ በአንስት ወሩ ፍሬ ከርስኪ ተፈሥሒ ፍሥሕት ወበእምነ ጸጋ እግዚአብሔር ንድቅ ሳያለ ጸልም ምሕረታ ወፍቅሮ ልኪ ኢየሱስ ክርስቶስ